ሰላም ጤና ይስጥልኝ ዶክተር ዮናስ ቤተሰቦች እንደምንሰነብታችሁ ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል በዛሬው ፕሮግራማችን የምንመለከተው አንድ እህቴ በውስጥ መስመር ከጠየቀችኝ ጥያቄ ተነስቼ ይህንን ነገር ሁላችሁም ብታውቁ ይጠቅማችኋል ብዬ ስላሰብኩ ይህንን ሀሳብ ላካፍላችሁ ወድጃለው እህቴ ምንድን ነው ያለችኝ በወሲብ ግንኙነት ሰአት ላይ እጅግ በጣም ከፍተኛ ድምፅ አወጣለው ይሄ ነገር ከኔ አልፎ ጎረቤቶችን በጣም እየረበሸ በወሲብ ሰአት ላይም በጣም እየተሳቀኩኝ ነው እና ለዚህ ነገር ምን መፍትሄ ይኖራል እኔ ድምፅ ሳወጣ አይታወቀኝም ነገር ግን በጣም በወሲብ ሰአት አቃስታለው ከፍተኛ ድምፅ አወጣለው አለችኝ እና ዛሬ ከዚህ ጋር አያይዤ ለምንድን ነው ሴቶች በወሲብ ግንኙነት ሰአት ላይ የሚያቃስቱት ከፍተኛ ድምጽ የሚያወጡት ለምንድን ነው የሚለውን ሀሳብ ልነግራችሁ መጥቻለሁ በዋናነት አንድ ሴት ልጅ በወሲብ ሰዓት ላይ ድምጽ ልታወጣ ልታቃስት የምትችልባቸው ስድስት ምክንያቶች አሉ እነሱን ነው ምነግራችሁ እጅግ በጣም ይህ ነገር ወንዶችም ሴቶችም ይጠቅማችኋል ሴት ልጅ ለምንድን ነው የምታቃስተው የሚለውን ካወቃችሁ የወሲብ ግንኙነት ሰዓት ላይ ይህንን ድምጽ እጅግ በጣም ለመቆጣጠርም ምክንያቱንም ለማወቅ የሚረዳችሁ ይህንን መረጃ እንድታደምጡ ጋብዛለው በመጀመሪያ ለቻናሌ አዲስ የሆናችሁ ዶክተር ዮናስ ይባላለው በየዕለቱ በዚህ ቻናል ላይ ለትዳር ለጤናችሁ እንዲሁም ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለው ቻናሌን ሰብስክራይብ እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ለህይወታችሁ ጠቃሚ ሀሳቦችን ታገኛላችሁ የመረጃም ለበርካቶች እንዲደርስና እንዲማሩበት ከመጀመራችን በፊት ላይክ እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለው ቀደም ብዬ እንደነገርኳችሁ አንድ ሴት ልጅ በወሲብ ግንኙነት ሰዓት ላይ የምታቃስትበት ስድስት አይነት ምክንያት አለው የመጀመሪያው ምክንያት ምንድን ነው አንድ ሴት ልጅ በወሲብ ግንኙነት ሰዓት ላይ ከፍተኛ የእርካታ ስሜት ውስጥ ስትገባና ልትጨርስ አካባቢ ከፍተኛ ድምፅ ልታወጣ ትችላለች ይሄ መጀመሪያ እህቴ ከጠየቀችኝ ጋር ይመሳሰላል እሷ አሁን በወሲብ ሰዓት ድምፅ ታወጣለች በጣም በከፍተኛ ሁኔታ ታቃስታለች ነገር ግን ያህንን ነገር ለእሷ አይታወቃትም ልትቆጣጠረው ም አትችልም ይሄ ነገር በዋናነት የሚመነጨው ለምንድን ነው ሴቶች ከፍተኛ የወሲብ እርካታ ውስጥ በሚገቡበት ሰአት ላይ እነሱ ድምጽ ላውጣ ብለው ሳያስቡ ሳይጠብቁ ነገር ግን ስሜቱ በራሱ እየገፋቸው ከፍተኛ የማቃሰት ድምጽ ያውጣሉ ያሀ ከሴት ልጅ እርካታ ጋር ተያይዞ ነው ብዙ ጊዜ ሊጨርሱ አካባቢ ሴቶች እንደዚህ አይነት ድምጽ ያወጣሉ ይሄ ተፈጥሮዊና የመጀመሪያው ሴት ልጅ በወሲብ ድምጽ ልታወጣ በት የምትችለው ምክንያት ነው ሁለተኛው ምክንያት አንድ ሴት ልጅ አብሯት ግንኙነት የሚያደርጋት የትዳር የፍቅር አጋሯ ወሲብ ላይ በጣም ስሜቱ እንዲጨምር ከፈለጉ ሆም ብለው አውቀው የማቃሰት ድምፅ ያወጣሉ ይሄ በጣም የወሲብ ግንኙነት ላይ ሴቶች ወንዶችን ለማበርታት ሲፈልጉ የሚጠቀሙት ነው ወንዱ ሴቷን በወሲብ እያረከዋት ነው እያስደሰትኳት ነው ብሎ እንዲያስብ ያሀ ነገር ወንዱ በጣም የወሲብ ስሜቱ ስለሚ ስለሚጨምር ብልቱ ለረጅም ደቂቃ ጠንካራ ሆኖ እንዲቆይና ወሲብ ላይ ሴቷም አስደሳች እርካታ እንድታገኝ ወንዱም ደግሞ እንዲደሰት በማሰብ አንዳንድ ሴቶች ሆም ብለው የወሲብ ግንኙነት ላይ የወንዱን ስሜት ለመጨመር የሚያቃስቷሉ ይሄ እንዳልኳችሁ ሴቶች ከሌላ እሳቤ ሳይሆን ወንዱ እንዲጎብዝ እንዲበረታ ከማሰብ የሚያደርጉት ነው ሶስተኛው ነገር አንድ ሴት ልጅ በወሲብ ሰአት ህመም ሲሰማት የወንዱ ብልት በተለይ ደግሞ ትልቅ ከሆነ እጅግ በጣም የማቃሰት ድምፅ የህመም ድምፅ ሊያወጡ ይችላሉ ይሄ ነገር በወሲብ ግንኙነት ሰአት ላይ የሴቷና የወንዱ ብልት ካልተመጣጠነ ነው ብዙ ጊዜ እንደዚህ አይነት ትልቅ ብልት ያላቸው ወንዶች ሆነው የሴቷ ብልት ጠባብ ከሆነና የሚጠቀሙት የወሲ ፖዚሽን ደግሞ የሴቷን ብልት መቋቋም እንዳትችል የሚያደርግ ከሆነ በዚህ ሰዓት ላይ ሴቶቹ የህመም ድምፅ ያወጣሉ ይሄንን ነገር በተለይ ደግሞ ወንዶች በጣም ልታውቁት ይገባል ምክንያቱም አንድ ሴት ልጅ እንደዚህ አይነት የህመም የሲቃ ድምፅ ስታወጣ ወንዶች እየተደሰተች ነው እየረካች ነው ብላችሁ ማሰመቻል የለባችሁም ስሜቷ የህመም ነው የእርካታ ነው የደስታ ነው የምንድን ነው የሚለውን ወንዶች መለየት አለባችሁ ይሄ አንዳንድ ወንዶች ላይ የሚታየው ነገር ሴት ልጅ ካቃሰተች በቃ የደስታ ነው ማለት ነው የሚል እምነት ስላለ ያቺ ሴት እያመማትም ግንኙነቱን የሚያደርጉ ወንዶች አሉ ስለዚህ አንድ ሴት ልጅ በወሲብ ሰአት ሲያማት በራሱ የሲቃ የማቃሰት ድምፅ ልታወጣ ትችላለች ይሄንን ነገር ችግር ልትቀርፉበት የምትችሉ ከዚህ ቀደም የሰራውት ቪዲዮ አለ ትልቅ ብልት ያላችሁ ወንዶች ሴት ልጅ ሳያማት ሳትጎዳ እንዴት ወሲብ ማድረግ እንደምትችሉ ከዚህ ቀደም ቪዲዮ ሰርቻለሁ በቀጣይም የምሰራ ቪዲዮ ይኖራል ትልቅ ብልት ያላችሁ ወንዶች መጠቀም ያለባችሁ የወሲብ ፖዚሽን አለ ሴቷን ሳትጎዱ የምትፈልጉትን እርካታ ለማግኘት የሚረዱ የወሲብ ፖዚሽኖች አሉ በቀጣይ ነግራችኋለሁ ሌላው አራተኛው ምክንያት አንድ ሴት ልጅ በወሲብ ሰዓት ላይ የምታቃስትበት ምክንያት ወንዱ ቶሎ እንዲጨርስ ስትፈልግ ነው አንዳንድ ጊዜ ሴቶች የወሲብ ሙድ ላይ ካልሆኑ ለምሳሌ በትዳር ህይወት ውስጥ ያሉ የትዳር አጋራቸው ግንኙነት ማድረግ ፈልጎ ነገር ግን እነሱ ብዙም ግንኙነት የማድረግ ፍላጎት በዛ እለት ከሌላቸው ና ወንዱን እንቢላ ለማለት ከፈለጉ ግንኙነቱን ያደርጋሉ ነገር ግን ቶሎ የወንዱ ስሜት በደንብ ተነሳስቶ ቶሎ እርካታ ላይ ደርሶ እንዲ ጨርስ ሲፈልጉ በደንብ ስሜት ውስጥ የገቡ እያስመሰሉ ከፍተኛ የማቃሰት ድምጽ ያወጣሉ በዛ ሰዓት ወንዱ በደንብ ስሜቱ ይጨምራል ይነሳሳል ቶሎ እንዲጨርስ ያደርጋል ስለዚህ አንዳንድ ጊዜ ሴቶች አውቀው ከወንዱ ጋር ረጅም ደቂቃ መቆየት ካልፈለጉና በዛ ዕለት ግንኙነት ማድረግ ብዙም ፍላጎት ከሌላቸው ግንኙነቱን እምቢ ማለት የማይችሉበት ሁኔታ ላይ ከሆኑ እሺ ይላሉ ግንኙነቱን ያደርጋሉ ነገር ግን በደንብ ስሜት ውስጥ ገብተው እያቃሰቱ አውቀው ወንዱ ቶሎ እንዲጨርስ ያደርጋሉ ይሄኛውም እንደሌላ ምክንያት ይቆጠራል አምስተኛው እጅግ በጣም ሴቶች በወሲብ ሰዓት እንዲያቃስቱ የሚያደርጋቸው ምክንያት በወሲቡ ፍቅራቸውን ለማጠንከር ወንዱ በደንብ ግንኙነት ላይ ፍቅራቸው እንዲዳብርና በደንብ እንዲቀራረቡ ሲፈልጉም ሴቶች ያቃስታሉ በነገራችን ላይ ሴቶች የፍቅር ማቃሰት ሲሆን በደንብ ሙድ ውስጥ እንዲገቡ ፈልገው የሚያቃስቱት ደግሞ ሲሆን በጣም ለስላሳ ማቃሰት ነው የሚሆነው ለስለስ ያለ ድምጽ ያወጣሉ በጣም በልስላሴ ወንዱን በፍቅር እያዩት በፍቅር እያወሩ የማቃሰት ድምጽ ያወጣሉ እንደዚህ ሲሆን ፍቅራቸውን ለማጠንከር ለማዳበር በመሀላቸው ያለውን ቅርበት ሁለቱም ወሲባዊ ስሜታቸው እንዲጨምር ሲፈልጉ ሴቶች እንደዚህ አይነት ለስላሳ የወሲብ ድምፅ ያወጣሉ ብዙም ጩኸት የሌለው ያልተጋነነ ማቃሰት ሳይሆን ለስለስ ያለ የማቃሰት ድምፅ ካወጡ በፍቅር የተሞላ ግንኙነት ማድረግ ሲፈልጉ ያደርጉት ነው የመጨረሻው ነገር ወንዱ ትኩረት እንዲሰጣቸው ወይም ወንዱ ሙሉ ትኩረቱ ወሲብ ላይ እንዲሆን ሲፈልጉም ሴቶች ያቃስታሉ ይሄ ደግሞ ግንኙነት ላይ ወንድ ልጅ ከሆነ ወይ ደግሞ አንዳንድ ወንዶች በተለያየ የስራ ውጥረት ውስጥ ከነበሩና ሙዳቸው ወሲብ ላይ ካልነበረ ነገር ግን ግንኙነቱን እያደረጉ ሀሳባቸው ሌላ ጋር የሚሆን ከሆነ ሴቶቹ ወንዶቹ ትኩረት እንዲሰጧቸው ከፈለጉ ሙሉ ትኩረቱ ወሲቡ ላይ እንዲሆን ከፈለጉ ሆም ብለው እንደዚህ አይነት የማቃሰት ድምፅ ያወታሉ እነሱ በሚያቃስቱበት ድምፅ በሚያወጡበት ጊዜ ወንዱ ሌላ ጋር የሚያረገውን ትኩረት ሰብሰብ አድርጎ ግንኙነቱ ላይ እንዲያደርግ ያደርጋል ስለዚህ ይህም እንደ ምልክት ወይንም እንደ ምክንያት ይቆጠራል በዋናነት እነዚህ ስድስት ምክንያቶች ሴቶች በወሲብ ሰዓት ላይ የሚያቃስቱበት ምክንያቶች ናቸው ይሄን ነገር ወንዶችም ሴቶችም ብታውቁት መልካም ነው ወንዶችም ሴቶች ሲያቃስቱ ማቃሰቷ ምን አይነት ነው ፌሽዋል ኤክስፕሬሽኗ ምን አይነት ነው ያህንን አይታችሁ የህመም ነው የደስታ ነው የርካታ ነው የሚለውን እንድትለዩ ይረዳችኋል ሴቶችም ደግሞ እንደዚህ ጎረቤት የሚረብሽ አይነት ድምጽ የምታወጡ ከሆነ በምን ምክንያት በርካታ ምክንያት እንደሆነ እንድታውቁ ያህል ነው ይህንን መረጃ ከወደዳችሁት ይጠቅማል ያስተምራል ብላችሁ ካሰባችሁ ላይክ እያደረጋችሁ ሼር እያደረጋችሁ ለሌሎችም አጋሯቸው ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ እያደረጋችሁ ቤተሰብ መሆን አትርሱ ያላችሁን ሀሳብ አስተያየት በኮመንት መስጫው ላይ አስፍሩልኝ የዛሬን በዚሁ አበቃው በቀጣይ ቀን ደግሞ በአዲስ አስተማሪ ሀሳብ ዳግም እንገናኛለን እስከዛው ድረስ በያላችሁበት መልካም ጊዜ